ود يدانا بيتسابو شامو تيوب لاي بمقبات سبسكرايب بمارك يهول جيزي يسامنتو پروغرامو چاچنن ماغنيتو چلالا جوبلانا الودا جو چاچن ما ننعون ماشن يشتو يكزو ياكرايو اندهم يكرايو لوتال ethioماشن.net እንደነስልኝ ተከበራችሁ ድርማጮች ሄዳና ኮኔክሽን ነው ያለስስት ያለ ገደብ በሚሊዮኖች ምን ደመጠበት የሳቅ ድግሳችን ይሄው ተከፈተ እንዴት አመሻችሁ ወዳጆች ዘዶ ናናናና ዘዶ ማጅከ ማጅከ ማጅልምባ አረደርሽውን ደርሽውን ማጅከ ማጅከ ማጅልምባ አርብ ካልተመቸሽ ቅዳሜ መጣች አርብ ለት መጣች እንኳን መጣሽ ድርሽዬ በሰላም መጣሽ ወቆንጂዬ እንኳን ቆየልኝ ለኔም ሁሉ ሰላም ሁሉ ሸጋ እኛም ጋር ቅምጥልጥል እሰይ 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 አርማጮቻችን እንዴት ናችሁ ሳምንቱ እንዴት አለፈ ለመሳቅ ሬዲ የስ ሚል ድምፅ ሰማኛል አርማጮቻችን ተፍታቱልን እስከ ፕሮግራማችን ማብቅ ادرس ابراچون تقوي زندي اكروت گبجاچن نو سامامو قومساق لبزو چگروچ يدارگنو لترس فنجت ياليش لمنگاكا قولفت يالي لملاسو لمتو لا يدارگسن سامامو قومساق ادگالو ادگالو نا مبدانا جي مامو قن ملزالنو لي እና ማሙቃለን ሳይማሙቁ በሳቅ ለበርካታ ነገሮች ያጋልጣል ለመንጋጋ ቆልፍ ለጥርስ ፍንጭ ለአፎ ለምታ ለምላስ ቁርጥማት ያጋልጣልና መተዳደሪያችን እርሶ ሳቅ ነውና እርሶን ባኮ ባግባቡ ይጠብቁ እና ማሙቃለን ከዳና ኮኔክሽን ጋር እስቲ ክላስ ያለው በክላሱ ትራስ ያለው በትራሱ ምላስ ያለው በምላሱ ተመችቶ ትደር ይላል ዳና ራሱ ገዱ ድንኳን ለኝም ቺስታነኝ ሰሞኑን ድብር ተግሮኝ በጣም ግንጽናናለው እንዳናስኪ ጀምር ድርሹዬ ፎንቃዬ ያቺ ጆሊሄቴ አረንዳ ጠፈረኔ በሞቴ የተባለልኝ ይኸው መጥቻለሁ ጫታው እንዳምር ዘድዬ ንጃለው ወጃቷን ነው እኔ ነኝ ይዣት መጣሁት ዛሬ እንደልማዶ አለት ከርስ ጎትጨ አናዳዳ አለ ማልቀረው ነው መጥቻለሁ ሸበለዮቹ ጋር ምን ጠፍቶ ጫዋታ እንደሆነ ባይነት ባይነት እናና ከጠብሱ ላርግሎት ወይስ ከፍትፈቶ እኔ ፈትፈቶ የቆየኝ ከፍትፈቶ ፍቶ ያሉ እንደሆነ ለዚህ መፍትሄ አለ ለዚህ መላለ ከማስቲካስ ከፖለቲካ ከአውሮፓስ ከአፍሪካ ከኛ ፍያል ተላመጥ ያልተዳመጠ ወሬ ለምን አለናንተ የሚመጥነውን እየመረጥን አዘናረጋለን ካለሽ ድርሹ ካለሽ ድርሹ አዘኒ ተፋል ድርሹ ካለሽ ድርሹ ካለሽ ድርሹ ደስቴ መጣላ ጎብድዶ ወዶ እይ መጨረሻለ እስቲ ወዶ ወዶ የኔ በረዶ እኔ ነገር ግጥምሽት ነው ዋ አርማጮቻችን ቆንጆ ጊዜ እንዲሆን ያክብሮት ግብዣችን ነው አክለሪክ ተወዳጅ እኔ አንድ ቀን ተሰርቶ ባረፍኩ ያ ነገር ልታረጋግኝ ነው የተወጋ የተወጋ ነው ከትናንት ይልቅ ዛሬ ነው የተሻለ ያደረገልን ነገን ደግሞ ከዛሬ ይበልጥ የሚያደርግልን ፈጣሪ ስሙ የተመሰገነ ይሁን ዘድዬ አዲስ ቀን ተጨምሮልናል አይደል እናመሰግናለን እኛ ወዳጆች ወዳጆች ብስጭት መጥፎ ነው ዛሬ ይሄንን እውነት እናግራቸዋለን ጀበና ቢገነፍር ብለናል እኮ ዘይት ራሱን ነው ያቆሽሽ ራሱን ያቆሽሽዋል ህይወታችንን ሁልጊዜ ብናማርረው ተበሳጭተን ራሳችንን ከህይወት ገጽ ብንገነጥል ራሳችንን ነው ምንጎዳው ስለዚህ ነፍሳችንን ባልሆነ ነገር አናጨናንቃት እንዲያልፍ የተጻፈ አያገኘንም እንዲያገኘን የተጻፈ ደሞ አልፈንም ይሄንን ሀቅ ለነረዳው ይገባል ስለዚህ በህይወት ያለ ሰው ሁሉ ትልቅ ተስፋ አለው
يودك أولو يودكم زيدي يترابو أولو تربو أي كرم عدلا لزابه يواتس كالان درسولو من أغير جيزيون تبقو كاسبنو بتشالونو ناقين يوالن بچاب ماني يوم ساعتنا بوتا جيزي تزفا مقرات إلا بنم يزاري متفاقات أمي ناقل بقونا وداجوج بلو ما سمل كامنو ونيات أنكارا كونن تزفا كالكورت انتقست كالن هولو مدات الشالة سيجلا يهونا لو داجوج جسميل كانو بات أم ميامر مشيت الناس اللي فالن كنياغا بجاو وانو سلامنو زيدي وانو سلامنو وانو فكرنو أها وداجوج سponsoروش مرجا إيشالال الناس كدم نقدم أنيا نقدم أنا بابي تاتي نيا بنقدم إني أنا تلك دبنا الناس كتلال سويو ياو بزو بزي ما نم خاطي أثيس أدابا ينورو أنا ندسو خاطي أثدو مو أسافر يلا لا يتلال أنا يدال نفس أباو أبا بس هو مكوسات كوني لا عايزو زيارف تعليجي من نو من تفتر لاستو كلاينو قاد دنيا تشيني تنم نامن بلو دقزونا قلت تالكوي يالا ووكو سنقا كسيت كارني يالا عايزو زيارف تعاني مسألي الله اللو أنتم تكتس ألي عايزو عايزو بلو تيو نساون ستو هيدا مالتنا ناقمي ما تاليس هوي زيارف زموت أبا عايزلي يا وكو على فون دال كو تزار مكو كولت سيت كاشي غير تفطر لا ازي عارف تا تكتسل يدال ما جمينونو مكنياتي زو سي متا ابا سالچو دكمان او يدكمان يا تلانتو اينت كو هنا يقرب لوحال غن فطاري اوم زم مال على ملك تلكولا وي لا لا من على حزب يلقك بلال انا اقرب يحلو حزب يلقك ورادنا لقك لقك وداجي انا نوربت يلقك واو ارماتو جاتين كونجو جيزي كوميديان زيدو يه انام دوشو دانا دفاك انا يالن انده تلمدو كنان تغارن كو يالن انا تبچا چنك هزن تتاچو attention attention لدانا connection او انگري درشو جواتا چنك اتلال او زيدو يه مبالفو بات عم كفتو ينبر منو او يه قدمو فكرن يه لتاقبان نا بقى من مسوا وطالو نسانا سوبتا اتي سرقشين تتري ودرسو نيال عمس قنيال بقى سيم تارك نوري دمو متاقة باوتو بابا لسلطان نوالونا ياو سو يو بطبقا مينك ساكس يكبرو بابا لسلطان نونا يلجو توابات قادة والخواة ميمي فاقدو قالسا دبي دباري وان نوغا مالتل በጣም አፍሬያለሁ ያሳዝናሉ እርሶ እንኳን ትልቅ ሰው አይደሉ እንደው እኔ ፍቅረኛዋ መሆኔን ያቃሉ እንደምንዋደር 3 አመት አብረን እንደሆነን ያቃሉ አሁን እንደቃ ብድግ አርገው እንደው ለአንድ ባለ ስልጣን ሲድራተን ነው አያፍሩም ስል ምን ያሳፍራል ብለን ሆነ እንዴ ምንም ቢሆን እኮ ድህነቱ ከመያሰጋው ሰው ደህነቱ የሚያሰጋው ሰው ይሻለኛል ብዬ ነው እንደውም ያው ለባሏ ነግርላለሁ በቅርቡ ስራ ይፈልግላል አለ ለምዬ ዘጋው ስልኩ አዎ ደወለ ወይኔ ባሏ ባለ ስልጣን ወይኔ ሄሎ ዘዶና አዎ ዘዶኒ well አንዳንድ ችግሮች ተደግረውኛል ኢትዮጵያ ውስጥ አሁን በዚህ ሰዓት በቀላሉ ምን ልትሰራት ይችላል ሴንታል ማንንም አገለግል ሰራፈንት ነው ገበያች ማያቀው ፈንት ሰራለው ይዘው ፈንት ሰራው ወይኔ ነን ወንድሜ ክፉ ሳምንት ላይ ያሳለፍኩ በጣም ከባድ ደግሶ ጋይጂ በጣም እልይዞኛል እሺ ሄድክ ደፋ አለ አስር ቁርጥና ነሳው ካላሎ ሰውዬ የቀድሞ ፍቅረኛው አንተ ነህ እንዴ ምን ነው ከበር መልሳ ነሳው ካለኝ
ዞር ብዬ ገና ሬዶ ላይ ያንተን ሲማን አሳለልኩ ተቃጥለናል ብቻ ድርሹ ይሄ አይዞኝ አይዞን ዘድዬ ዋው አርማጮቻችን ቆንጆ ጊዜ ከኛ ጋር ስለሆናችሁ በጣም ከልብ አድርገና መሰግናለን ጭንቀት ቀብሩ ነው ሀዘን ቀብሩ ነው ዘድዬ የነዚህ ቀብር አስፈጻሚዎች ደሞ ድርሹ ዳና ኮሜዲያን ዘድዬ አብረን እንቆያለን ተሽን ለዳና ኮኔክሽን አርማጮቻችን ፕሮግራማችን ዳና ኮኔክሽን ነው የለታር ቧ መሻሹ ላይ በሳቅ ፍርስ ድክም መምንልበት ቀላይ ነው መነገኘው ፈጽሞ በማይገባን ርዕስ ላይ በመቀለድ አንደበታችንን ለፈዝና ለቀልድ ማዘጋጀት ከፍተኛ ጉዳት አለው በቀልድ ይሄ በቁም ነገር ላይ ተመሰረተ ጥንምጥን ያለ ቀልድ ይኖራል ከዛም በላይ ሰውን በሳቅና በጨዋታ ማስተማር እንዲሁም ቁም ነገር ማስጨበጥ መቻል ብልህነት ቢሆንም ከእውነት ያፈነገጠ በውሸት የፈጠጠ ቀልድ ግን ከጥቅሙ ይልቅ ጉዳቱ ያመዘን ነው ወዳጆች አንዳንዴ ሰፈር ሞራል ሚነካ ቀልድ ሰምታታቀልድ ለዛ ኩሩ ምናስጠነቅቀው ሰውን በመናቅ በተለይ በተፈጥሮ ስብዕናው በዘሩ በኗኗሩና በሃይማኖቱ በውቀቱ ላይ በፌዝ መናገር በጣም ጎጂና አስነዋሪ ተግባር ስለሆነ እነን ዋጋቢ ሲሆኑ ቀልዶች ከፍተኛ ጉዳት ያደርሳሉ ጠንቀቅ በሉ ወዳጆች ያው አንዳንዴ እነን ቃላ ስትናገር ያስቦካሽኝ መስሎኝ የማይነፋ ቀልድ ትቀልድና መንገገን ነው ማለት ናይስ አሪፍ ነው ብዙ ጊዜ አክስቴ ባሏን ደመና ትለዋለች ወይኔ የነገታ አሊዘናን ምን ማለት ነው የኔ ደመና ትለዋለች እና የፍቅሯን ይመስላል ብዙ ጊዜ ያው እሱ ሲኖር ምናምን ደመናው ምን ነው ዛሬ ጨፍገግ ብላ ለነገታ ምናምን ትላለች እና ግን አክስቴ በቃ ይሄ ፀሐይ ሀሩር የሆነ ህይወትሽን ጋረድ ስላደረገልሽ ነው አይደል ደመና የምትይ አይደለም ባካለ እና ምንድነው ገና እሱ ከፊቴ ዞር ሲል ቀኔ ብሩህ ይሆናል እን ጭጋግ ፊቱን ይዞ ወጣ ለኔ ንጋት ይሆናል ለዛ እዚ ገለል ለበል እስቲ ምን ጠላቸውን ሰዎች ደመናው እንበላቸው ክፉ ቃል አይውጣል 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 አንዳንድ ጊዜ እንደዚህ ውስጥ ሰርሰር የሚያረጉ ቃላቶች አሉ የቆዩ የሚያሙ ቃላቶች አሉና ለዛ ነውና እነዛ ብላለች ባለፈው አንድ ልጅ መጣና ቤት አከባቢ አጎቴን በቃ ያለቀሰ ይለምነዋል እኔ ተሰቃየው በቃ እርሱ መፍትሄ አሉት ብዬ ነው በቃ አልቻልኩ ሚስት ማግኘት አልቻልኩ ምንድነው ችግር እስቲ ዘረክረክ አርጋ አስራል በቃ ይሄው ስራ ቦታ ሁላ ገና አንድ ሴት ገና ተዋውቂ የሆነ ነገር ገና ስሜን ከመንገሪ ግዢ ነው ይሄን ግዛልኝ አው በቃ አልቻልኩ በዚህ ጉዳይ ሀገሩላ ቀይሬያለሁ በቃ እስቲ ቢያንሳ ዌዘርስ ቀይር እንኳን ነገሮች ከተስተካከሉ ያገሩላ ቀይሬያለሁ ሲማዞ እኔ ልጅ አዞ ስሜ ማን ነው ሀብታሙ አለ ታዲያ ስሜን አትቀይር እንዴ ስሜ አለው ሞኝ ነው ነገታ ሀብታሙ ስትላቸው ከስሜ ለቀድሞ ኪስ ነው የሚታያቸው እነሱ ምን አረጉ እና ሲል በቃ እኔ አንተን ቦስ ምን ነው ደመላሽ ማን ነው በድሉ ማንን ገደለ ሽፈራው ማንን ገደለ በቃ ስም መቀየር ነው የምን ሀገር መቀየር ነው ብሏል እነዚህ አንዳንዴ እነዚህ ኑሮ በዘዴ እንደሚመስል ደስ ይላል አርማጮቻችን ቆንጆ ጊዜ ደስታን ቢጋሩት ጥፍ ይሆናል አዘንን ሲጋሩት ደግሞ እንቀንሳለን አዘንን እንቀንሳለን ደስታን እናጋግለዋለን ፋየር ነው ዛሬ ሌላ ታሪክ የተወራ ነው አርማጮቻችን ቆንጆ ጊዜ ለማንኛውም ክላስ ያለው በክላሱ ምላስ ያለው በምላስ ትራስ ያለው በትራሱ ተመችቶ ትደሪናል ዘዶ ራሱ ድርሹ ራሷ ኦሊ ራሱ ጭንቅ ሐዘን ትካዜ የቤት ጣጣ ካለ ወዳጆች አቴንሽን አቴንሽን ለዳና ኮኔክሽን ድብር ታስወግዶ ስሜት የሚያነቃቃ ዳና ኮኔክሽን ነው ከፍ ከፍ ጨዋታ ከፍ ይላል ጨዋታ ድርሽ ዘድዬ ነፍስዬ ወይዬ ድርሽ አለና አለሁልሽ አዎ እንግዲህ ሰዎች በተለያየ አጋጣሚ የተለያየ ቦታ ላይ የስርቆት ወንጀል ይፈጸምባቸዋል ምን ነው ተሰርቀሻል እንዴ
من نو وين سرقوت الزاري ولا نقدر تسبلينه سرقوت بس عم تلا يا كباب الملكون يك يا يري مثلا عند عندك زي أو زي غير ما يفرو سوتش كبيت كريستيان لا يسرق له ونا بالفو كاشو بيت كريستيان ليس ليس اللي جانا جامو اللي جاولو كوسيكا با عنده جامو لا تارجو ثال مالت بس سام تنا ددنا عقو تيجا دولا ايوه بلو بلو ايوه بيتا كريستيان درس لبوش قبوه دلال منو من تفتره انا كون فارماسين ان يالوت من تفتره عالس ايوه بيتا كريستيان باول لكو بذجا مين برلوين ايزو نغطوات قنفان سلم ياس شقراتشو مدانت لقزو لقاسمتو يزل لها اللو عالو يغات مان واو بزوري جينيال جينيال عندي باي ذا واي سوبر تشا ادلم ميستر يو راسو كمان ناغر ودو الله يلم انزي قالاتوچنا ايه زاري ده ما محل بياسالا يغورغس ادبابايلا كببت لا كبر سيدنا تقس وي وي مودقونا منغن ايوركال كهدي جلو على الشطام ملو على تدفى ليمو نا عندك زي بلي من نفسنا قراتش اللي ليبا سرقوات هيجي عبار ريجي اللات منا من يتواب وكلات اللي جالت واو هيلو ايسي نا عندك زي منا من يزانك الليبا زيابي ريستو تلالي እና በቃ ከሌባ ጋር እንደዚህ ጠለቅ ያለ ዝምድና አለ ሰው ዮ ናጋታሚ ምስቱን በጣም አያምናተ ኦኬ ማምስኪል ለራሷ ሆቴል ቤት ካሸርናት እና በቃ ሆቴል ስለምሰራ ይሁን በቃ ይሄዳል ሁሉ ግዜ በቃ ቢሮዋ ሆቴሉ በር ላይ ወይ ሆቴሉ ስላን ቁጭ ይላል በቃ 4 ሰዓት ይጠብቃታል ማለት ይችላልሽና የሆቴሉ ባለቤት ረጅም ግዜ ጠዋት ይሄዳል በቃ ስራው አርጎታል እሷ ቢሮ ይቀመጣል ስልኩን የጎረጎረ ማታስተውጣ ብሯት ይሄዳል ማለት ነውና ይሄ ወሬ ባለቤቱ ጋር ደረሰ ከዘበኛ አልፎ ከማናጀር አልፎ ካስተናጋጅ አልፎ ላይ ደርሷል ወሬውና አንድ ቀን ቢሮ አስጠሩት የሆቴሉ ባለቤት ችግሬ ምንድነው በተላስ ጠንቁላህ ምንድነው መስራው እሺ እኔ ማለዳ በተክርስቲያን ሲስምዝነ ማታ ሰክሬም ሲገባዝነ ምንድነው መስራው ዝበታል ማለት ያው ሚስቴ ጋር ነው መጣው ሚስት አለች ያው እሷ ጋር ነው እኔ እኮ ሚስት ጋር መምጣትም አይደለም ግርምኝ እንዴት ያንተን የስልክ ፓተርን ከዘበኛ እስከ ማናጀር በቃሉ ይሽጣለ አልገባኝም ማለት ዋይፋይን ተባክ ዋይፋይን ለቀቀ ከዚህ በኋላ እን ካፎይዘ እዚህ ቤት ብትመጣ ወድ ከራሴ ከፈለክ እርገንዶ ዘመምጣት ትችላለህ ከፈለክ ትንጣን ነው ከዚህ ብትመጣት ትችላለህ ትልቅ ስልክ ዘባገኝ ከነጋር ነው ጸዛል አንዳንድ ወይ ዋይፋይን ወይ ዋይፋይን ተባክ አርጎዳጂ ታዲያ ዋ አርማጫቻችን ቆንጆ ጊዜ በጣም አሪፍ ሰዓት ያሳለፈ ነው በርካቶች በደስታ ሙትት በሳቅ ፍርስ ያለነው ፍርሱልን እንገነባለንኛ ወዳጆቻችን አሪፍ ጊዜ በነገራችን ለራሳችን ምን ሰጠው ነገር ዋው በጣም ደስ ብሎኛል አሪፍ ጊዜ ያሳለፍኩ ነው በጣም ምገርም ሰው ኮነኝ ምናምን ይያለ ለራሳችን አሪፍ ነገር መናገር አለብንና እኔ በጣም ውድ ነኝ ብለ በልብ ሙሉ አርገ ማለት ኮንፊደንስ ነው በሙሉ ነተናገር ምክንያቱም አንተ ሊገዛ የሚችል ገንዘብ መጣን በዚህ መድር ላይ የለም ዘዴ አይደለ ልብን ሽጥ በትባል ልብን ትሸጣለ በፍጹም አው ውድ ነው በምንም ማለት ብርም ይተካው አይነት አይደለም ለዛ እኛ ጋር ሀብት አለ ማለት ነውና በዚህ መድር ላይ በጣም ውዱ ነገር ሰው ነው አይደለ ታዲያ ውዱ ሰው ሆይ አንተ ውድ መሆነህን ካመንክ ሰዎች ሁሉ ልክ እንዳንተ ውድ ናቸውና ሰው በመሆናቸው ብቻ አክብራቸው ያ ና ቆንጆ መልእክት አይደለ ወደድከው ዘዲ አደግመዋለሁ ተደግመዋለሽ
አልባጨጨጭ ከለባርገና መሰግናለን ደርስ ደስታለር ሰው ይሁን ሲወጥም ሲገቡም እከልሳጋጥም ግን በመጨረሻው ቮሊዩም አለ ያ ዳና ኮኔክሽንን ማዳመጥ ነው እንግዲህ የውበት ነገር አነጋጋሪያችን ታጫቂ ብለው ወዛጋቢ የሆነ መጥቷል እሺ በተለይ ደግሞ በሴቶች ላይ ያ ነገር ጠንካር ብሎ እየታየ ነውና የውበት ጉዳይ በጣም ያሳስባል አዎ ወንድ ልጅ ከጉማሬ መለስ ካሻበላው ነው ለሴቷ ነው ውበት አንዳንድ ሴቶች ትንሽ ከዳቢሎስ መለስ ካለ ታዲያ አስቲል ነው አክስቴ ማለት ነው የወንድ ልጅ ውበቱ ስለዋለቱ ትላለች አዎ ነው የውበት ነገር እንግዲህ ያሳስባል ባለፈው አንድ ትንሽ ልጅ አባቱን ይጠይቃል አባዬ አባዬ ከውቀትና ከውበት የት ይበልጣል ምን ለማለት ፈልገህ ነው ውቀትን ምን የምንተካከል ነገር አለ ልትለኝ ነው እንዴ ምን ልትል ፈልገህ አይ አይደለም እኮ ሜሪ ባለፈው ክፍያ የተባለችውን የትምህርት ቤት ክፍያ ሂማኒር ገዛችበት ከዛ አባቷ መጥቶ ተቆጣት እሷ ደግሞ ለውበቴ ነው አለች ከውበትና ከውቀት የት ይበልጣል ስለዚህ አሁን ውበት ይበልጣል ምልምል ትሆን ነው ሴ ነገ ምሰጠኝን ክፍያ ኮፍያ ልገዛበት አንተ ደነስ ውበት ከውቀት ባይበልጥ ነው አንተን እናት አገባው አኔ አንተን እናት አት ከውበት ሌላ ምን አላታል እና አንዳንድ ግዜ እንደውነታ አለ አንዳንድ ውበት እንደውነታ አለ አንዳንድ ውበት ከክፉ ነገር የሚያስጥል ቀና አለ አንዳንድ ሃንግል ዘሲ ወይ ሸባላው ብሎ ለቀ አንዳንድ አንዳንድ ደግሞ ክፉ ማበላል በውበት ሳይሆን በውቀት የምትወጣው አሁን ለምሳሌ ገቢዎች ቢመጡብህ በውበት አታመልጥም በውቀት ነው ካጣ በዋለት ነው የምትፋጠው ውቀት እንግዲህ የሚሰራበት የማይሰራበት ማለወትም እንደዛ ስለዚህ ሸበላ ነኝ ብለሽ አትማክ ወደላፊ ነጠፊን ዋናው ነገር ውቀት ነው ለማለት ነው አዎ ለማንኛውም ውቀት እንዲዳብር ሁሌ ምን ሰብ ካለን እንሰብ ያ ግሮሰሪ ተዘግቶ ላይብረሪ እንዲከፈት ነው ምኞታችን ማንኛውንም ማሽን ይሽጡ ይግዙ ያከራዩ እንዲሁም ይከራዩ ይሎታል ethiomachine.net